የተወደዳችሁ የ36 ኒውስ ቻናል የዜና ቤተሰቦቻችን ሆ ለምሽት ደረሱን አቤት ያልናቸውን መረጃዎች ወደ እናንተ ልናደርስ ስቱዲዮችን ተገኘን። ከምሽት ዜናዎቻችን ጋር አብራችሁ ሆኑ። እንደተለመደ ሁሉ የ36 ኒውስ ቻናል የምሽት ዜናዎችን ወደ እናንተ የምታደርሰው በቅድሚያም ዋና ዋና ዜናዎችን በቅድሚያ በማስታወቂያ ይሆናል። ስለሆነም ዋና ዋና ዜናዎቻችን የሚከተሉት ናቸው። ትናንት እንደዚሁም ዛሬ ከባህር ዳር በቅርብ ርቀት በመተገኘው ጭሳባይ ከተማም በብልጽግና ኃይሎችና በአማራ ህዝብ ኃይል ፋኖ መካከለ ከበድ ያለ ጦርነት ሲደረግ እንደነበረ ይታወቃል። የጭሳባይ የለቱ ውጊያ አፈጻጸም መረጃው ዛሬ ማምሻውን ደርሶናል። የጭሳባይ ውጊያ አፈጻጸሙ ምን ይመስላል የሚለውን በዝርዝር እናንተ ምናደርሰው መረጃችን ነው። የምስራቅ አማራ ፋኖ እዝ ዋና አዛዥ ሆነው ምሬ ወዳጆ ዛሬ የጋዜጣ ጥሪ እንዲደረግለት ፍርድ ቤት ትዕዛዝ አስተላለፈ። በሽብር ወንጀል ተጠርጥሬ ያለው ፍርድ ቤቱ ምሬ ወዳጆ ካለበት ቦታ ለፍርድ እንዲቀርብ የጋዜጣ ጥሪ እንዲደረግለት ትዕዛዝ ስለማስተላለፉ ዛሬ ማምሻውን መረጃ ደርሷል። ስለዚህም የምናደርሰው መረጃ አለ። ከቀናት በፊት ታግተው የነበሩ 5ቱ የወንጂ ስኳር ፋብሪካ ሰራተኞች ተገድለው ተገኙ። ይህን የፈጸመውም በአካባቢው በነጻነት የሚንቀሳቀስ ሰው ራሱን ኦሮሞ ነጻነት ግንባር ወይም ኦነግ ብሎ የሚጠራው ቡድን ስለመሆኑ መረጃዎች ወጥቷል። ስለዚህም መረጃ አለን። እነዚህ ኢትዮ 36 ኒውስ ቻናል ለምሽት የደረሱን ዋና ዋና ዜናዎቻችን ሲሆኑ ከኛ ጋር ቆይታ ስታደርጉ በዝርዝር የምታዳምጧቸው ይሆናሉ። ሰላም ጤና ይስጥልን፣ እንደምናመሻችሁ የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን፣ አሁን ለመጋቢት 6 2016 ዓ.ም ዕለተ አርብ ለምሽት የያዝናቸውን አበይት መረጃዎችን ወደ እናንተ ልናደርስ ስቱዲዮችን ተገኝተናል። ከምሽት ዜናዎቻችን ጋር አብራችሁ ቆዩ። የተረጋገጠና እውነተኛ ሆነ መረጃ ወደ እናንተ ቶሎ ቶሎ እንዲደርስ የዩቲዩብ ቻናላችንን አሁኑ በመግባት ሰብስክራይብ እንድታደርጉ በአክብሮት እንጋብዛለን። አሁን ወደ ዜናዎቻችን ተሸጋገርን። አሁን በድጋሚ አብራችሁ ቆዩ። በቅድሚያም ትናንት ሙሉ ቀን እንደዚሁም ዛሬ ከባህር ዳር ከተማ በቅርብ ርቀት በምትገኘው ጭሳባይ ከተማ ላይ በብልጽግና ኃይሎችና በአማራ ህዝብ ኃይል ፋኖ መካከል ከበድ ያለ ውጊያ ሲደረግ እንደነበረ ይታወቃል። በጭሳባይ የተደረገው የውጊያ ውሎም መረጃው ዛሬ ማምሻም ደርሶናል። በጭሳባይ በተደረገው ውጊያ የባህር ዳርና አካባቢ ፋኖች በዋና መሪነት ከመሳተፋቸው በተጨማሪ የአማራ ፋኖ በጎጃም በርካታ ጎጃም ገጠራማ ቀበሌዎችን በእግራቸው አቆራርጠው የመጡ የባሶ ሊበን ደጋዳሞትና ቋሪት የውጊያ ስፔሻሊስት ፋኖች ተሳትፎበታል ነው የተባለው። ማምሻውን በወጣው መረጃ መሰረትም በአምስት ደቂቃ ውጊያ ፋኖ የጭሳባይ ከተማን ተቆጣጥሮ በብልጽግና ወታደሮች ላይ እርምጃ ወስዷል ነው የተባለው። የአገዛዙ ጦር ጀኔራል አባው ታደሰ ውጊያውንም እንደመራም ለማወቅ ተችሏል። በውጊያም አገዛዙ ሲመካበት የነበረው 62ኛ ክፍለ ጦር አካል የነበረች አንድ ሻለቃ ጦር ወይንም በቁጥር ከ320 በላይ ሰራዊቱ ሙሉ በሙሉ እስከ መጨረሻው እንደተሸኘ ነው መረጃዎች የጠቆሙት። ፋኖ 2 ድሽቃ የማረከ ሲሆን ጭሳባይ የኃይል ማመንጫ ግቢ ውስጥ ተጠምዶ የነበረ አንድ ዙ 23 በፋኖ ተቃጥሏል ነው የተባለው። በደረሰበት ምት የተበሳጨ ብርሃኑ ጅላ ጦር 24 ንጹሐን ሰዎች ገድሎ ፋኖ ናቸው ብሎ መንገድ ላይ አስክሬናቸውን እንዳይነሳም አድርጓል ነው የተባለው። ከተገደሉት ውስጥ ወደ ወንቅሸት ገብርኤል ለጠበል ሲሄዱ የነበሩ 5 የአንድ ቤተሰብ አባላት፣ የጭሳባይ ቱሪስት አስጎብኚዎች፣ ቤተ ክርስቲያን ውስጥ ተጠልሎ የነበረ የአእምሮ በሽተኛ፣ በእስር ላይ የቆዩ ሰዎች ጭምር ከማጎሪያ ቤት አውጥተው እንደረሸኗቸው ነው ዛሬ ማምሻውን መረጃዎች የጠቆሙት። በአጠቃላይ እነዚህ ንጹሐን ሰዎች ከገደለ በኋላ ፋኖ ናቸው በሚል መንገድ ላይ አስክሬናቸው እንዳይነሳ በመከልከል የማይረሳ ግፍና በደል በአማራ ሕዝብ ላይ ፈጽሟል ሲሉ ከጭሳባ የተገኙት መረጃዎች ያመላክታል ሲል ንስር ብሮድካስት ዛሬ ማምሻውን መረጃውን አጋርቷል። በተያያዘም የብልጽግና አገዛዝ በርካታ ወጣቶችን ወደ ማሰልጠኛ ያስገባ ሲሆን ሰልጥነው የወጡ በርካቶች ደግሞ መኮር ተቀምጧል የተባለው ወደፊት ላሰቡት ኦፕሬሽን ከፊት አሰልፈው ከኋላ መከላከያ ተብዬውን ለማድረግ እንዳቀዱም ተሰምቷል። በተያያዘም የአገዛዙ ቅጥረኛ ተላላኪ የሆኑት መከላከያና አድማ ብተና በዛሬው ዕለት በደብረ ማርቆስ ቴክኒክና ሙያ ኮሌጅ ቅጥር ግቢ ውስጥ ምሽግ በመቆፈር መስፈራቸው ታውቋል። ኮሌጁ በአገዛዙ ጫና ትምህርት ጀምር ያለው ብሎ ጥቂት ሴት ተማሪዎች ወጣ ገባ ሲሉ እንደሚታዩ ምንጮች እየጠቆሙ ሲሆን በእነኚህ ሴት ተማሪዎች ላይ የአገዛዙ ሰራዊት ጾታዊ ትንኮሳ እየፈጸመም እንደሚገኝ ነው ዛሬ ከደብረ ማርቆስ የወጡት መረጃዎች የሚጠቁሙት።
ወደ ሌላኛው መረጃችን ስናልፍ የምስራቅ አማራ ፋኖ እዝ ዋና አዛዥ ሆኖ ምሬ ወዳጆ ፍርድ ቤት እንዲቀርብ የጋዜጣ ጥሪ እንዲደረግለት ፍርድ ቤት ትዕዛዝ አስተላለፈ። ዛሬ በወጣው መረጃ መሰረት እነ ምሬ ወዳጆ የጋዜጣ ጥሪ እንዲደረግላቸው ነው ፍርድ ቤት ትዕዛዝ ያስተላልፈው። በሽብር ወንጀል ከስሻቸዋለሁ ያላቸውን እነ ዶክተር ወንዶሰን አሰፋ መዝገብ ተካተው ያልቀረቡ ተከሳሾች የጋዜጣ ጥሪ እንዲደረግላቸውና እንዲቀርቡ ትዕዛዝ አስተላልፏል የተባለው። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ህገ መንግስትና በህገ መንግስት ስርዓት ላይ የሚፈጸሙ የወንጀል ጉዳዮችን የሚመለከተው ችሎት ነው። ችሎቱ በዛሬ ቀጠሮ ከአማራ ክልል ጋር ተያይዞ በሽብር ወንጀል ከስሻቸዋለሁ ባላቸው በእነ ዶክተር ወንዶሰን አሰፋ መዝገብ ተካተው ባልቀረቡ እነ ምሬ ወዳጆን ጨምሮ 27 ተከሳሾች የጋዜጣ ጥሪ እንዲደረግና እንዲቀርቡ ትዕዛዝ ሰጥቷል። በሌላ በኩል ችሎቱ ከዚህ በፊት በነበረ ቀጠሮ አቃቢ ህግ ባቀረበው አቤቱታ ማለትም በማረሚያ የሚገኙ ዶክተር ወንዶሰን አሰፋ፣ መስከረም አበራን ጨምሮ 23 ተከሳሾች የፍርድ ቤቱ አካባቢን በጩኸት በማወክ ረብሸዋል በሚል ምክንያት በአካል ሳይቀርቡ ክርክራቸውን በቪዲዮ ኮንፈረንስ እንዲያደርጉ እንዲታዘዝለት ባቀረበው አቤቱታ ላይ ትዕዛዝ ሰጥቷል። የተከሳሾች ጠበቆች በአቃቢ ህግ የቀረበው ችሎት ሳይቀርቡ ባሉበት በቪዲዮ ኮንፈረንስ ክርክራቸውን እንዲያደርጉ ያቀረበው አቤቱታ የህግ አግባብነት እንደሌለው ጠቅሰው መልስ ሰጥቷል። ፍርድ ቤቱም መርምሮ ተከሳሾቹ ስነስርዓታዊ ህጉን ተከትለው ክርክር ማድረግ እንደሚገባቸው አስገንዝቧል። በህገ መንግስቱ በተሰጠው መብት መሰረት ተከሳሾች በአካል ቀርቦ የመከራከር መብታቸውን ፍርድ ቤቱ ከግምት ውስጥ ማስገባቱን ጠቅሶ በድጋሚ የፍርድ ቤቱን ስርዓት የሚጥስ ተግባር እንዳይፈጽሙ የመጨረሻ ማስጠንቀቂያ ሰጥቷቸዋል። በድጋሚ ፈጽመው ቢገኙ ግን ያለምንም ቅድመ ሁኔታ ህጋዊ እርምጃ እንደሚወሰድባቸው ችሎቱ ገልጾ ብይን ሰጥቷል። በዚህ መልኩ ፍርድ ቤቱ የጋዜጣ ጥሪ ለመጠባበቅና ከዚህ በፊት አቃቢ ህግ በክስ ዝርዝሩ ላይ ጉዳት ደረሰባቸው የተባሉ ግለሰቦች ማንነትን በማካተት አሻሽሎ እንዲያቀርብ በተሰጠ ትዕዛዝ መሰረት ውጤቱን ለመጠባበቅ ለሚያዝያ 17 ቀን 2016 ዓ.ም ተለዋጭ ቀጠሮ ተሰጥቷል። ወደ ሌላኛው መረጃችን ስናልፍ ታግተው የነበሩ 5 የወንጂ ስኳር ፋብሪካ ሰራተኞች ተገድለው ተገኙ። ዛሬ የተለያዩ የመረጃ ምንጮች እንደጠቆሙት ለሁለት ሳምንት ያክል ታግተው የነበሩ 5 የወንጂ ስኳር ፋብሪካ ሰራተኞች ተገድለው መገኘታቸውን የፋብሪካው አንድ ኃላፊ ዛሬ ማምሻውን ለቢቢሲ ገልጧል። ስማቸውን እንዳይጠቀስ የጠየቁት የስኳር ፋብሪካ ኃላፊ የአምስቱ ሰራተኞች አስክሬን ዛሬ ረፋር ላይ መጋቢት 6 መገኘቱን ገልጧል። አስክሬናቸው ከፋብሪካው ማሳ ውስጥ ብሎ ጫካ በሚባል የገጠር አካባቢ ነው የተገኘው ብሏል። ከተገደሉት መካከል 3 ሰራተኞች ከወንጂ አካባቢ ሲሆኑ የቀብር ስነስርዓታቸውን በዛሬው ዕለት ተፈጽሟል የተባለው ሌሎቹ 2 ሰራተኞች አንደኛው ከአዳማ የመጣው ሲሆን ቀብሩ ዛሬ የሚፈጸም ሲሆን፣ እንደዚሁም ሌላኛው ከደሴ የመጣው ግለሰብ አስክሬን ወደ ስፍራው ተልኳል ነው የተባለው። 4 ሰራተኞች በፋብሪካ ውስጥ በትራክተር ኦፕሬተርነት ለረጅም ጊዜ ያገለገሉና እድሜያቸው ከፍ ያለ እንደሆነም እኚሁ የፋብሪካው ኃላፊ ዛሬ ለቢቢሲ ተናግሯል። ሌላኛው የኤሌክትሪክ ሰራተኛ ወይም ፎርማን ወጣት ሲሆን በቅርብ የተቀጠረና ለአንድ ዓመት ያክል በፋብሪካው አገልግሏል። እንደ ኃላፊው ከሆነ ግለሰቦቹ ከሁለት ሳምንታት በፊት የአዳር ስራ ላይ ምሽቱ እናሳልፈው ጠዋት ላይ በኦሮሚያ ክልል ምስራቅ አርሲ ዞን ዶዶታ ከሚባለው ፋብሪካ ከሚገኝበት ስፍራ በታጣቂዎች ታግተው ተወስዷል። ኃላፊው ሰራተኞችን ያገቷቸው ሰዎች ገንዘብ ጠይቀው እንደነበረ ወይም የጠየቋቸው ጉዳዮች እንዳሉ ዝርዝሩን እንደማያውቁ አስረድቷል። ነገር ግን ፋብሪካው ከአጋቾቹ በኩል ምንም እንዳልተጠየቀ ገልጸው ወዲያውኑ ለመንግስት አካል ማሳወቃቸውን ተናግረዋል። በሌላ በኩል በወጣው መረጃ በዛሬው ዕለት በወንጂ ስኳር ፋብሪካ ውስጥ የኦሮሞ ብልጽግና በላካቸው ታጣቂዎች አማካኝነት መገደላቸው ተረጋግጧል የተባለው። ከዚህ በተጨማሪም ይህ ቡድን የወንጂ ከተማ ንጹሐን መኖሪያ ቤት እያቃጠለ እንደሆነም ከአካባቢው ሲወጡት የመረጃ ምንጮች ይጠቁማሉ። ይህንን ተከትሎም በወንጂ ከተማ ከፍተኛ ህዝባዊ አመፅ ተነስቷል የተባለው የወንጂ ስኳር ፋብሪካ ሰራተኞች አቶ በቀለ ጥሩነህ፣ አቶ ተሾመ ሄራም፣ አቶ ያለው ተመስገን፣ ወጣት ካሚል አብዱራህማን እንደዚሁም አቶ ግርማ በላቸው ሲሆን እነዚሁም 5ቱም በወንጂ ስኳር ፋብሪካ ሰራተኞች የነበሩ ሲሆን በብልጽግናም ራሱን የኦሮሞ ነጻነት ግንባር ብሎ በሚጠራው ሸኔ ተብሎ በሚጠሩ ታጣቂዎች ታግተው ከተወሰዱ በኋላ ነው የተገደሉት ተብሏል። የተወደዳችሁና የተከበራችሁ የኢትዮ 36 ኒውስ ቻናል የዜና ቤተሰቦቻችን እነሆ ለመጋቢት 6 2016 ዓ.ም ስለዕለተ ዓርብ ለምሽት የደረሱን አበይት መረጃዎች እነዚህን ይመስሉ ነበረ። ከመረጃዎቻችን ጋር ስለዘለቃችሁ እናመሰግናለን። የተረጋገጠና እውነተኛ መረጃ በያላችሁበት የዓለም ጥግ ሁሉ እንዲደርሳችሁ የዩቲዩብ ቻናላችንን አሁኑኑ በመግባት ሰብስክራይብ እንድታደርጉ እንጋብዛለን። በነገው የዜና ዘገባ እስከምንገናኝ በያላችሁበት በቸር ቆዩን።